ከብት ሀገር ነውና ከብቱን ከማየታችን በፊት ገመድ ያስፈልጋልና ማሰሪያው ይሄንን ይመስላል። በጎችም አሉ ከብቶችም አሉ። በጎቹ ጠጉራም ናቸው አብዛኞቹ፣ ምክንያቱም ቅዝቃዜም ስላለው ማለት ነው። ወደ ዋናው ከመግባታችን በፊት እዚህ ጋር የጋማ ከብት ነው። እነዚህ ፈረሶችና አህዮች የሚሸጡበት ቦታ ነው። እስቲ ዋጋውን እንጠይቃለን። የፈረሶቹ ዋጋ 7000 8000 ድረስ እንደሆነ ነው ያለን መረጃ። ጥሩ ነው፣ ከከብቶቹ ያነሰም። ያው ፈረሱ እዚህ ጋር ባለኮርቻም አለኮርቻ አይደለም። በጎቹም እንደዚህ አሉ ነው። የጅሩ የከብት ገበያ ገብተናል። ጅሩ አዲስ አበባ ላይ በጣም የሚታወቁት ከብቶች የጅሩ ናቸው ይባላልና የፈረንጅም ያበሻም አለ ሽንጠረጃጅም ስጋው የበዛም አለና እነሱን እናያቸዋለን። ይህ እስከ ስንት ነው? በስመ አብ ይሄኛው ወይፈን ነው። ገና አንድ ያሉ ከብቶች እንደዛ። ለምን ሽንጣቸው ረጃጅም ነው። ምን ያህላል? እዛ ያሉትን ከብቶች የጀሩ